ስለዚህ እዚህ ውስጥ ያለው ሁላችንም በተመስጦ እንድናገለግል ነው የምጠይቃችሁ። እችን አንሳት ኤልያስ ወደዛ ወደ በሩ ጋሩትና ለወንጌል አገልግሎት ሰዓት እየሰማችሁ ነው አይደል? ያው ለነሱ ብዙ እየተናገርን ስለቆየን በገና ከምንም በላይ ጸጥታ ስለሚፈልግ ሁላችንም ጸጥ ብለን ልናደምጠው ይገባል። ሌላው በጣም እድለኞች ናችሁ፣ በጣም እድለኞች ነን። እናታችን ቅድስት ቤተክርስቲያን ኪዳነ ምሕረት በዚህ አጥቢያ ዙሪያ ላይ ያላችሁ ሁላችሁም እድለኞች ነን። ለምን ልትሉ ትችላላችሁ? እድላችን ምንድነው? በቤቷ በዚህ ተገኝተን እንደዚህ ያለ የበገና አገልግሎት ዝማሬ እንድናገለግል እግዚአብሔር ስለፈቀደልን አሁን ቀጥታ ወደ ዝማሬ እንሄዳለን።
See you.
ከተታ በምትባል ሀገር የአባታችን የተክለ ሃይማኖት የመታሰቢያ በዓል የሚያከብር ዕለት አንድ ሰው ሞተር ቀንበር ተሸክሞ ወደ እርሻ ቦታ ሲሄድ አባታችን ተክለ ሃይማኖት ወደዚች ሀገር ሲገባ በመንገድ አገኘውና አንተ ገበሬ ወዴት ትሄዳለህ ብሎ ጠየቀው። ገበሬውም እርሶ አርስ ዘንድ ወደ እርሻ ቦታ ይሄዳለሁ ብሎ መለሰለ። አባታችንም ልጄ ሆይ በዛሬው ዕለት ብታርስ አትበጸልግም፣ ባታርስም አትደህይም፣ ተመልሰ ወደ ቤት ይሄዳል። ገበሬውም ጌታዬ ሆይ ቤተሰቦች ለምን ተመለስክ ብለው በጠየቁ ጊዜ ነግራቸው ዘንድ ስምህን ንገረኝ አሉ። አባታችንም የእረፍት የመታሰቢያ በዓል በዛሬ ዕለት የሚከበረው እኔ ተክለ ሃይማኖት ነኝ አለው። ይህንንም ብሎት ከእሱ ተሰወረ። በዚያን ጊዜ ገበሬው በፍጹም መደነቅ ተመለሰ። ወደ ቤተ ክርስቲያንም ተመልሶ ሄደ። ካህናት ስለ አባታችን የእረፍት በዓል መብራት አብርተው ማይጠንት እያጠኑ ሲዘምሩም ሲያመሰግኑ አገኘውና ይህንን ዕጣን የምታጥኑት ለምንድን ነው አሉ። ይህንንስ መብራት የምታበሩት ስለምንድን ነው ብሎ ጠየቃቸው። እነሱም ይችለት የአባታችን የተክለ ሃይማኖት የእረፍት መታሰቢያ እንደሆነች አላወቅምን አሉት። እሱም ቀድሶ ቀድሞስ አላወቅኩም ነበር፣ ዛሬ ግን እሱ ራሱ ወደ ሀገሬ ስገባ እኔ በእርሻ ስወጣ በመንገድ ተገናኝተን በዛሬቱ ዕለት እርሻ ብታርስ አትበጸልግም፣ ባታርስም አትደህይም፣ ወደ ቤትም ተመለስ ብሎ ሲናገረኝ ይህን በአፉ ሰማው እንጂ አላቸው። ይህንንም ታላቅ ታምር ሰምተው የሀገር ሰዎች ሁሉ ከዚህ ዕለት ጀምሮ የአባታችን የተክለ ሃይማኖት የእረፍት መታሰቢያ ማክበር ጀመሩ። ጸሎቱ በረከቱ አማላጅነቱ ለዘላለም በእውነት ይደርብን፣ አሜን። እንኳን አደረሳችሁ ለዛሬ እንኳን አደረሳችሁ። Vertin